ሁላ ቀኑን ሙሉ በተሰራው ይወለደ ይዳል እንጂ እዚህ ግን ብቻዬን ነኝ። በጣም ፈራው ግን እንደዚህ መሆኑ ባቅኖሮ ከሀገሬ ራሱ አልሞክረውም ብዬ በቃ ከዛ ገባችና ወደ ውስጥ ተመልሳ በፔስታል ሙሉ ልብስ ይዛ መጣች። ከዛ በኋላ ሰጠችኝና አሁን አንዱ ብቻ የምትፈልጊውን ይዘሽ ግቢና ሻወር ሰጂ አለችኝ። እና የማረፊያ ክፍሌን አሳየችኝ የማድርበትን ማለት ነው። እሺ ብዬ ላስቲኩን እዛ አስቀመጥኩኝና ቦርሳዬን እዛ አስቀመጥኩኝና ከዛ በኋላ ይዤ ያለችኝን ገብቼ ሻወር ወስጄ ልብሱን ቀይሬ ወጣሁ። ከዛ ይዛኝ መጣችና በጠዋት 11 ሰዓት ነው የምትነሺው፣ 11 ሰዓት ተነስተሽ መጀመሪያ የእኛን ክፍል ነው የምትዘጊው፣ ከዛ በኋላ ለልጆቹ ቁርሳቸውን ትሰሪያለሽ፣ ከዛ ምሳቃቸውን ይዘው የሚሄዱትን ትሰሪያለሽ። ልክ 12 ሰዓት ሲሆን ትቀሰቅሻቸዋለሽ። እነሱ ለባብሰው ይመጣሉ። ቁርሳቸውን ከበሉ በኋላ ምሳቃቸውን አስይዘሽ ይዘሻቸው በሊፍት ትወርጂና ባሳቸው ውስጥ አስገብተሻቸው ትመለሻለሽ አለችኝ። ከዛ በኋላ አሁን ግን ጠቅላላ ቤቶቹን አጽጃቸው እነሱ እስኪመጡ ድረስ አለችኝ። እሺ ብዬ እኔ እዛ ፊሊፒኖቹ እና እንትኖቹ ባስተማሩ መሰረት ማለት ነው እሷ ትእዛዝ ሰጥታኝ ገባች፣ ሳሎን ተቀመጠች። ከዛ እንደውም ቡና አፍልተሽ አምጪልኝ አለችኝ። እሺ ብዬ ያፈላው ወሰድኩላትና ማጽዳት ጀመርኩኝ ማለት ነው። ሁሉንም ማጸዳድቼ ጨረስኩኝ። ከዛ በኋላ ለልጆቹ ቺፕስ ጠበሽላቸው፣ ሰላጣ ከተፊና እንደገና ከፍሪጅ ውስጥ አሳየችኝና ስቴክ የሚጠበስ ስቴክ አውጥታ ይሄንን ስሪላ ጠብቂያቸው አለችኝ። ከዛ ሻልኩኝና ስቴኩን መጀመሪያ ጠበስኩ። ከዛ ሰላጣውንም አውጥቼ ሙልጭ አርጌ አጣጥቤ ከትፌ መልሼ ፍሪጅ ውስጥ ከተትኩት። ከዛ በኋላ እኔ ቺፕስ አገሬ የማውቀው ድንች ወጥ ነው፣ ድንች ቅቅልና ድንች ወጥ። ቺፕስ ተጠብሶ አይቼ አላውቅም። ከዛ በኋላ መጥበሻ ላይ ዘይቱን አደረግኩኝ፣ ከተፍኩት። ከዛ ጥቤ ጨመርኩት። ሳማስለው ገንፎ ሆነ። ከዛ መጣችና ልታየኝ ስትል ታየዋለች፣ ቺፕሱን ትብሏል። ያ አላ ድንች መጥበስ አትችም? የእኔ ልጅ እንኳን በ13 ዓመቷ ድንች መጥበስ ትችላለች። እንዴት ነው እንደዚህ አድርገሽ እንትን መትዩ ስትለኝ ጸጥ አልኳት። ከዛ ድጋሚ ይህን ድፊና እጠቢውና ሌላ ክተፊ አለችኝ። እሺ ብዬ ደፋሁትና ሌላ ክተፊ ያመጣሁኝ። በጥበሻው ላይ ዘይት አጋለችውና ዘይት አደረገች። እስኪ ፈላ ጠበቀችና ጨመረችው። ከዛ በኋላ አትነኪውም፣ እስኪ ቀላ ድረስ አትነኪውም ድንቹን። ከዛ በኋላ ነው ቀስ ብለሽ ነካ ነካ የምታደርጊው፣ እንደዚህ ነው ብላ ነገረችኝና ሄደች። ከዛ እኔ በጣም ተናደርኩኝ። እንዴት እንደዚህ በቀላሉ እሸወዳለሁኝ? ወይኔ እነዛ እዛ ቢያሳዩ ኖሮ ብዬ በጣም ተናደርኩኝ። ከዛ እዛ ባሳየችኝ መሰረት ሁሉንም ራሴ ጠብሼ ጨረስኩ ማለት ነው። ከዛ ልጆቿ ከትምህርት ቤት መጡ። ከፈተችና አስገባቻቸው። ቦርሳውንም ምሳቃውንም አምጥተው ወርውረው ትሄዱ እቃ ቤት ማለት ነው። ከዛ በኋላ ልብሳቸውን ቀይረው መጡ። ኑ አለችና ተዋውቋት አለቻቸው። ተዋወቁኝ፣ ስማቸውን ነገሩኝ። ከዛ ቁጭ አሉ፣ ምሳ ቀራረብኩላቸው፣ በሉ። ከዛ በኋላ ወደየ ክፍላቸው ሄዱ። እኔ የተበላበትን እቃ ነሳስቼ አጣጠብኩኝ፣ ኪችኑን አጸዳዳሁኝ። ከዛ እነሱ ደግሞ ቀጥለው በሉ። ልጆቹ ሲጨርሱ እነሱ ምሳቸውን በሉ። ከዛ በኋላ ለእኔ የተረፋቸውን ሰጠችኝ፣ በላው፣ ጨረስኩ። ከዛ በኋላ መሸ። ልክ ሲመሽም ቺፕስ የሚባል ነገር አይቀርም ድጋሚ። አሁንም ቺፕስ ከሌላ ምግብ ጋር ከሚሰራው ጋር ቺፕስም አለ። ከዛ በቃ ደግሞ ሲጠበስ ረጅም ሰዓት ነው የሚፈጀው። እነሱ ሁሉም አብዛኛው የሚጠቀሙት ከምግብ ውስጥ አብዛኛው የሚጠቀሙት ቺፕሱን ነው የሚበሉት። ከዛ ለረጅም ሰዓት ስለሚፈጅብኝ እኔ ደግሞ በጣም ነው የሚያናድደኝ ቺፕሱ መጥበስ ማለት ነው። ጠበስኩላቸው። እዛ ያሉት ሁሉም ነግረውኛል፣ ለእያንዳንዱ ስራ ተለይቶ ነው የሚቀጠረው። ከዛ በኋላ ልክ እየባነንኩ እየተኛው ምንም የተነጋጋ እንቅልፍ አልተኛሁኝም። ተነሳሁኝ። ከዛ 11 ሰዓት ቀስ ብዬ ሄድኩኝና መኝታ ቤታቸውን ዘጋው እንደተባልኩ። ከዛ ተመልሼ የመጣውኝና የልጆቹን ቁርስና የምሳቃ ይዘው የሚሄዱትን ምግብ አዘጋጀው። ልክ ሰዓቴን አይቼ 12 ሰዓት ሲሆን ሄድኩኝና ቀሰቀስኳቸው። ከዛ በኋላ ተመልሼ የመጣውኝና ቁርሳቸውን አበላኋቸው። ይዣቸው ወረድኩ፣ ሰርቪስ ውስጥ አስገብቻቸው ተመልሼ የመጣው። ከዛ በኋላ ደግሞ የባልና ሚስቶቹን ቁርስ አዘጋጀው፣ ቡናቸውን አዘጋጅቼ ቁርሳቸውን ጨረስኩኝ። ተነሱ። ወስጄ አቀራረብኩላቸው። እነሱ ሳሎን ቲቪ እያዩ ነው የሚበሉት። ወስጄ አቀራረብኩላቸው። ከዛ በኋላ በሉ፣ ሁለቱም ጠጡና ገብተው ሻወር እስኪወስዱ ድረስ እኔ ሳሎኑን አጸዳው፣ ሳሎኑን አስተካከልኩኝ፣ ጨረስኩኝ። ከዛ ለባብሳው ቻው ብለውኝ ወጥተው ሄዱ። ሲሄዱ ሌላውን መኝታ ቤቶቹን፣ ባኞ ቤቶቹን ሁሉንም አጸዳውና ግን እሷ ከመሄዷ በፊት ምሳ ላይ ምን አዘጋጅቼ እንድጠብቃቸው ልጆቹን ነገረችኝ። እሺ ብዬ ስራዬን ጨራረስኩኝ።
ከዛ ቀኑ ሙሉ ሰራውዬ በጣም ነው ደከመኝ የመጨረሻ ነው ደከመኝ ከዛ በኋላ ቁጭ አልኩኝ ከዛ ሁሉን ማጣጥቤ ኪችኑን አጸዳዳው ቁጭ አልኩኝ ከዛ በኋላ ቁጭ ብለው ቴሌቪዥን ያዩ ያመሹ አስሬ እየጠሩኝ ይሄን ውሃምጪ እንደዚህ ጁሳምጪ ምናምጪ ያዙኛል ከዛ በኋላ መጨረሻ ላይ እንቅልፍ ዘው ያዳፋኛል መታየችኝና በቃ ተኝ እሺ ብዬ ገባው እናታችን ኢቨን ሰራተኛ ያያለ አግዙ ምክንያቱም ለኔ ለእናታችሁ ግንባሬ ላይ ያለጥፉልኝም የትም ብትሄዱ መስራት ለእናንተ ጥሩ ነው ይያለች ሰራተኛ ቤት ውስጥ ያለ ራሱ እንድንቀመጣት ፈልግም እዛኮ በተአምር መቀመጥ የሚባል የለም መቀመጥ ይናፍቃል እረፍት ይናፍቃል መተኛት ይናፍቃል ቀኑን ሙሉ ብትሰራው ስራው ይወለደ ይሄዳል እንጂ በተአምር አጨርሰም እነሱ ራሳቸው ምንም ሰው የሚደክመው አይመስላቸው ምንም ቁጭ ብለው ብቻ ይሄን አምጣ እንደዚህ ጠቅጠቅ ያደረጉ ሪሞት ወይ ማሽን የሚያዙ ነው የሚመስሉት ወደ ማረፊያ ክፍሌ ገባው ቁጭ ብያለቀስኩኝ ምክንያቱም አንደኛ ካገሬው ጥቼ ብቻዬን አድሬያላቀም ለብቻዬ ነው ያደርኩት ሁለተኛ እዛ ማላቃቸው ቢሆኑም ሰው አለ የሚያወራኝ እዚ ግን ብቻዬን ነኝ በጣም ፈራው እና በቃ በጣም ሆድባሰኝ ምን ነው ባልመጣው ኖሮ ምን ነው በቀረብኝ ኖሮ እኔ እነዘምዘምና ነፋጤን አገኛለሁ ብዬ ነው እንጂ እንደዚህ መሆኑን ባቅ ኖሮ ካገሬ ራሱ አልሞክረውም ብዬ በቃ የመጨረሻ በጣም ነው ያለቀስኩት ከዛ በኋላ በቃ ጸሎቴን ጸልዬ ስለደከመኝ በዛው እንቅልፍ ወሰደኝ ከዛ ጧት በጧት ተነሳው እንደተባልኩት ልክ በ11 ሰዓት ሄድኩኝና መጀመሪያ የነሱ መኝታ ቤት ቀስ ብዬ ዘጋው ከዛ በኋላ ዘጋውት ግን በጣም እየተንቀጠቀጥኩ ነበር ከዛ በፊት እዛ ኢትዮጵያኖቹም ፊሊፒኖቹም በጣም ስለዛ ሀገር ወንዶች መጥፎናቱ ምናም ይገል ብዙ ነገር ነግረው ነበር ከዛ በኋላ በቃ እኔ ምንም አልተመቸኝም ይሄ መኝታ ቤት ዝግ ያለችኝ ነገር ግን ያው ግዴታዬ ስለሆነ እንደምን ብዬ እጄ ዘጋውት እኔ በቃ ፈራውን ብቻዬንም ስለሆንኩኝ ፊሊፒኖቹ በጣም ብዙ ነገር ነበር የሚነግሩኝ ባሎቻቸው ከሴቶቹ ዛተኝ ተውቀስ ብለው እየመጡ ሴቶቹን ይደፍራሉ እንደገና ብዙ ነገር ያደርጋሉ የሚባል ወሬ ተጠንቀቂ መኝታ ቤትሽን ሳይቀር ቆልፈሽ ተኚ ብለው ነግረውኛል አስጠንቅቀውኛል ከዛ እኔ ያ ነገር ውስጤ ስለተቀረጸ በጣም ነበር የጨነቀኝ ከዛ እንደምን ብዬ ሄጄ ዘግቼ መጣሁ ባዶ እግሬ ነው ወላ ሄጄ ቀስ ብዬ ዘግቼ መጣሁት ከዛ በኋላ የልጆቹን ቁርስ አዘጋጀሁኝ የምሳቃቸውንም አስተካከልኩኝና ልክ 12 ሰዓት ሲሆን ሄጄ ቀሰቀስኳቸው ከዛ ተመልሼ መጣሁ ምሳቃቸውን አስተካክዬ ምን ብዬ ዩኒፎርማቸው ለብሰው መጡ ቁርሳቸውን አበላሁ ይዣቸው በሊፍት ወረድኩኝ ሰርቪስ ውስጥ አስገባዋቸውና ተመልሼ መጣሁ ከዛ ደግሞ የባልና ሚስቶቹን ቁርስ አዘጋጀሁ ኒስካፊ ሁሌ ነው የሚጠጡት ንስካፊያቸውን አዘጋጀው ተነሱ እነሱም ቁርሳቸውን በሉ ንስካፊያቸውን ጠጡ ገብተው ሻወር እስኪወስዱ ድረስ እኔ ሳሎኑን አጸዳዳው ጨረስኩኝ ከዛ የተበላበትን የተጠጣበትን እቃ አምጥቼ እቃውን እያጣጠብኩኝ ለባብሰው ጨርሰው ቻው ብለውኝ ለምሳ ቺፕስ ሰላጣና ሩዝ ሰርተሽ ጠብቂያቸዋለሽ ብላ እንትን ብላኝ ሄደች ሲመጡ ለማንም ሰው እንዳከፍች አለች በየቤቱ እንደዚህ ቀዳዳ አለ በመስታወት ማለት ነው አጉልቶ እንደዚህ ፊት ግብ ያርጎ አጉልቶ የሚያሳይ መነጽ እንትን አለ ቀዳዳ እሷ ውጭ ወጣችና በሩ በመሃል ትክክል ማለት ነው ውጭ ወጣችና አሁን እንደዚህ ተንጠራተሽኛል ሳያት እንደዚህ ብላ መጣች ቢከዛ በስማም ወድ ብዬ እንዴ አንቺ ነሽ አልኩ ከዛ በኋላ አው በቃ እንደዚህ አይተሽ ካልሆነ በስተቀር በፍጹም በር እንዳከፍቺ ስፕሬይ ነፍተው ፌንት አርገው ይዘርፋሉ ያርዱሻል ገብተው ብላ በብዙ ማስፈራሪያ አስጠነቀቀችኝ አንቺ ራስሽም እንዳትወጪ ከወጣሽ ራሱ እንደዛ ነው የሚያደርጉሽ አለችኝ ከዛ የእውነት መስሎኝ እሻኩኝ በጣም ነው የፈራሁት ማለት ነው ከዛ ስራ ሄደው ሲመጡ በደንብ ተጠርቼ ከዛ ፍሪ እኔን ክፈቺ ሁሉ እያለችኝ አላመንኳትም እሷን ሰምተው ሌላ ሰው እንደሷ አስመስሎ ቢሆንስ ብዬ ዝም ብዬ እንትኑ ላይ ተንጠራርቼ እንደዚህ አይቻት ከዛ ሁለቱንም ድምፅ ሰማ ተመልሼ ከፈትኩላቸው መጡ ከዛን ጊዜ ወዲህ ግን ቁልፍ እያያዙ መሄድ ጀመሩ ባልና ሚስቶቹ ማለት ነው በጣም መፍራቴን አይተው ከዛ ገቡ እነሱ ምሳቸውን አቀረብኩላቸው እየበሉ ልጆቹ መጡ ከዛ ልጆቹን እነሱ ስላሉ ሂጅ ክፈች አሉኝ ስከፍትላቸው ምሳቃቸውንም ደብተራቸውን እዛው ጋር በሩ ላይ ጥለው ላጥ ብለው ሄዱ እኔ ገርመውኝ አነሳውኝና የሁለቱንም ቦርሳ በየክፍላቸው አስቀመጥኩላቸውና ምሳቃውን ይዤ ወደ ኪችን ሄድኩኝ የተራረፋቸውን ደፍቼ አጣጠብኩኝ ከዛ ዩኒፎርም ቀይረው መጡ ልጆቹ ኪችን ውስጥ ነው መክሰስን የሚበሉት ቁርስና መክሰስ ኪችን ውስጥ በደንብ ጠረጴዛና ወንበር አለ መጡ መክሰሳቸውን በሉ
ጁስ አንዳንድ ይዘው ሄዱ። በየክፍላቸው ቲቪ ፊልማቸውን ከፈቱ፣ ተቀመጡ። ከዛ በኋላ እኔ የቀሩትን ስራዎች ሰራራውን፣ ኪችኔን አጸዳዳሁኝ፣ እነሱ የበሉበትን አጸዳዳሁኝ፣ ምሳቃቸውን አጣጥቤ ያስተካከልኩኝ። ከዛ ቁጭ አልኩኝ፣ ኪችን ማለት ነው። ጠራችኝ፣ አሁንም ቡና አፍሊ፣ አሁንም 5 ደቂቃ ሳይሞላ ገና እንደዚህ ቁጭ ለማለት እንትን ስል ትጠራኛለች። ይሄን አምጪ፣ አንዴ ባልየው፣ አንዴ ልጆቹ፣ ተራ በተራ እያንዳንዳቸው። ምንም ፋታ የሚባል አይሰጥም፣ አፋቸው አያርፍም። መብላት መጠጣት ነው በቃ፣ መብላት መጠጣት። ግን ሁሉም ቀጭን ናቸው። እኔ የሚበሉት የት እንደሚሄድ ራሱ እኔ እንጃ። ከዛ በኋላ እያቀረብኩላቸው ምን እያልኩ፣ እራት ሰዓት ደረሰ። መጣችና አሁንም ሰላጣ፣ አሁንም ችፕስ። ችፕስና ሰላጣ በየቀኑ አይቀርም፣ ምሳ ላይ እራት ላይ ሰላጣ፣ ችፕስና ምንድን ነው ስሙ እንደዚህ የሚጠበስ ዶሮ አውጥታ እሱንም ጥበሺ እና እራት አዘጋጅ አለችኝ። እሺ አልኩኝ፣ አዘጋጀውኝ እንዳለችኝ። ከዛ ሁሉም ተሰብስበው ልጆቹም እነሱም ኪችን መጡና ሁሉም ተሰብስበው በሉ እራታቸውን። ከዛ በኋላ አነሳሳሁኝ፣ እኔም እራቴን በላሁኝ። አጣጠብኩኝና እንደለመድኩት ቁጭ አልኩኝ። ከዛ ልጆቹ ገብተው እንትን አሉ፣ ልጆቹ ገብተው ተኙ። በየክፍላቸው ገቡ፣ እነሱም ገቡ። ከዛ ሴቷ ልጅ መጣች እኔ ክፍል፣ ጸጉሬን ስሪኝ አለችኝ። እኔ መጀመሪያ ቁጥርጥር ሰርቼ ወደ ላይ ስጆ ነበር። እኔን የእሷ ረጅም ስለሆነ እኔን ስሪኝና ጸጉሬን ቁጥርጥር እንዳንቺ ስሪኝ አለችኝ። ከዛ በኋላ እሽ አልኳትና እንትን አልኩኝ፣ ሰራዋት ማለት ነው። ከዛ ኪችን ተቀመጥኩኝ። ከዛ በኋላ ልጆቹ ከየክፍላቸው እየመጡ አንዴ እዛ ይገባሉ፣ አንዴ እዚህ ይገባሉ። እቃውን በአጠቃላይ እያንዳንዱን ያስተካከልኩት ነው የነበረው። ትርምስምሱን አወጡት። ከዛ እኔ ኦልሬዲ አጽልቻ፣ በቃ እንደዛ ነው የሚያደርጉት። አንድ ቦታ በታምር አይቀመጡም። እኔ ኦልሬዲ አጽልቻለሁ፣ ጸጥ ብዬ ቁጭ አልኩኝ። ከዛ በኋላ እሷ ስትመጣ ከውስጥ ወጥታ ስታየው ቤቱ ምስቅልቅል ወጥቷል። ምንድን ነው አላጸዳሽውም እንዲ ያለችኝ፣ አጽልቼዋለሁ፣ ልጆችሽ ናቸው አልኳት። ከዛ በኋላ እነሱ ልጆች ናቸው፣ ባበላሹ ቁጥር ከስር ከስራቸው እየሄድሽ ማስተካከል ግዴታ አለብሽ አለችኝ። ከዛ እሺ አልኩኝና ከመጀመሪያው ጀምሮ እያለቀስኩኝ እኔ ጉልበት ተርፎኛል እንዴ በቀን ሁለቴ እንደዚህ እነሱ እንትን ባሉ ቁጥር ብዬ ድጋሚ እንደገና ያንን ሁሉ መልሼ እንዳለችኝ አስተካከልኩኝ። ከዛ በኋላ መሸ፣ እራታቸውን ሰጣጧቸው፣ በየክፍላቸው ገቡ፣ ተኙ። ከዛ በማግስቱ ስራዬን ጨራርሼ እነሱም ከትምህርት ቤት አልመጡም፣ እነሱም ስራ ሄደዋል፣ ልጆቹም ከትምህርት ቤት አልመጡም። በረንዳ ወጥቼ ለምን አላይም ብዬ በረንዳውን ከፍቼ እንትኑ ፎቁ ዙሪያውን ህንፃውን እንደዚህ ሳይ እንትና የምትባል የአበሻ ድምፅ ሰማሁ። ዞር ስል ኢትዮጵያዊ ናት፣ እንትን እያለች ነው፣ ጽዳቱ እያራገፈች ነው። ከዛ እንዴት ነሽ ደህና ነሽ ወይ መቼ ነው የመጣሽው አለችኝ። ሁለት ቀኔ ነው ገና አልኳት። ከዛ በኋላ እና በምን ስራ ነው የተቀጠርሽው ስትለኝ እኔ ጽዳት ነው የተቀጠርኩት ግን ምግብም ነው የምሰራው አልኳት። በፍጹም እንዳሰሚያት አለችኝ። እሺ እንዳትያት፣ ምክንያቱም እያንዳንዱ ለየብቻ ነው። ጽዳት ለብቻ ነው፣ ምግብ ሰሪ ለብቻ ነው፣ የህፃናት ጠባቂ ለብቻ ነው። ስለዚህ ውሰጅኝ ብያት አለችኝ። ኤጀንሲ ጋ ውሰጅኝ አልሰራም ብለሽ እንድትሄጂ በፍጹም ተስማምተሽ እንዳሰሪ አለችኝ። ከዛ በኋላ ለካ እንደዚህ ነው የሚደረገው አልኳት። አዎ እኔማ በቃ ስላላወቅኩ ዝም ብዬ ልሰራ ነበረ፣ ግን ቆይ በቃ እሺ ሳምንትን ሙሉ አለችኝ። አዎ ሳምንት ሙይና በፍጹም እንዳትቀጥ ይዚህ ቤት አለችኝ። ከዛ እሺ አልኩኝና የሆነ ድምፅ ሰማሁ፣ የበር ድምፅ ሰማሁ። ቶሎ ብዬ ወደ ውስጥ ቻው ብያት በሩን ዘግቼ ስገባ ደውል እየተደወለ ነው። ከዛ ሩጬ ስሄድ እነሱ መጥተዋል፣ በር ከፈትኩኝ። ከዛ ገቡ፣ ምሳቸውን አቀራረብኩላቸው፣ በሉ፣ ቡናቸውን ጠጡ፣ ቁጭ ብለው ቲቪያቸውን እያዩ። ትንሽ ቆይቶ ደግሞ ልጆቹ መጡ። ልጆቹም እንደዛ እንደለመዱት ወርውረው ገቡ እቃቸውን። ከዛ በኋላ እኔ አነሳስቼ በየክፍላቸው አደረግኩኝ። ምሳቃቸውንም ይዤ ኪችን ሄድኩኝ። የተረፈውን ደፋፍቼ ያስተረፉትን አጣጠብኩኝ። ከዛ በኋላ ወደ ውስጥ ገባው፣ የበር ድምጽ ሰማው፣ ገባው ወደ ውስጥ። ከዛ በኋላ ከፈትኩላቸው፣ ገቡና እኔ ግን በጣም ሀሳቤ ተከፈለ፣ በጣም ጨነቀኝ። ምክንያቱም አሁን መልሽኝ ብላትና ስራ ባላገኝስ፣ እንደ ባለፈው ወር ብቀመጥስ፣ ስለዚህ እንደምንም ችዬው ብቀጥል ይሻለኛል ወይስ ብሄድ ይሻለኛል እያልኩኝ በቃ ተወዛግቤ በጣም ተጨናንቄ እያሰብኩኝ ነበረ። እና ምን ማድረግ እንዳለብኝ ራሱ መወሰን ነበር ያቃተኝ። የምሬ ነው። በደንብ የምትይዙ በራምቦ የተነሳ በጣም በጣም የማታደርጉት ነገር የለም።
ወይኔ ምን ነው ተፈጠረ አንተ ነው እኔ በተፈጠርኩኝ ብዬ የምታ ይያሯራ በጫማ ማለት ነው ከሳሎን በታል ጠራርታ በቀረበ ከዛ በኋላ እኔ መጨረሻ ደንግጬ ለፈልገው እኔ ልብስ ምን ይልጥፋ አይኔ ያየ ከዚህ ላይ ከመለቀቅ